to man. አሜን አሜን። ጌታ ይባረክ። እንግዲህ አሁንም ዘግይታችሁ የገባችሁትን ወገኖች ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔርን ቃል አብረን የምናይበት ጊዜ ይሆናል። ዛሬ ከእግዚአብሔር ቃል የምናየው ሐሳብ ምናልባት እስከዛሬ በምን አይነት እይታ እንደተመለከትነው ባላውቅም የቅድስት ማርያምን እምነት በመመልከት የኛን እምነት ከሷ እምነት ጋራ እንድናነጻጽር ትምርት የሚሰጠን መልእክት የሚሰጠን ሰዎች እግዚአብሔርን የሚያምኑት ከሆነ የሚታመኑት ከሆነ እስከ ምን ያህል በታማኝነት ከጌታ ጋር ይሄዳሉ የሚለውን የሚያሳይ ክፍል ነው ባጭሩ ላሳያችሁ የመሞክረው። ስለዚህ ርዕሱን እንደምታዩት የቅድስት ማርያም እምነት ብየዋለሁ። የቅድስት ማርያም እምነት ምሳሌነት በመጽሐፍ ቅዱስ ውስጥ ተጽፏል። መጽሐፍ ቅዱሳችን ውስጥ ስለ ቅድስት ማርያም ብቻ ሳይሆን ስለ ሌሎችም በእምነት መልካሙን ምሳሌነት ስለሚተውልን እና እኛም ፈለጋቸውን ተከትለን እግዚአብሔርን ልናመልክ ስለሚገባ አይነት ሰዎች ብዙ ነገር ተጽፏል። ብዙ ነገር ተጽፏል። ቃል በቃልም የእግዚአብሔር ቃል ሲገልጠው እንዲህ ይለዋል። መጽሐፍ ቅዱስ የተጻፈበትን ዓላማ ሲገልጠው እንዲህ ይለዋል። የዘመን ፍጻሜ የደረሰብንን እኛን ለመምከር እኛን ለማስጠንቀቅ ተጻፈ ይላል። ስለዚህ ስለ ማርያም ስናነብ ወይም ስለ ሌሎቹ የእምነት አባቶች ስናነብ እኛ ከእንግዲህ በኋላ ልንራመደው የሚገባን እርምጃ መልካሙን ምሳሌነታቸውን በመከተል ከስህተታቸው ደግሞ በመማር እንዲሆን መሆኑን መዘንጋት የለብንም። ያንን ነው እንግዲህ በአእምሯችን ይዘን የእግዚአብሔርን ቃል መመልከት ያለብን። እንሄድና ስለ ቅድስት ማርያም ብዙ ነገር ተብሎ ሊሆን ይችላል። መጽሐፍ ቅዱስ ከሚለው በላይ ግን መናገር አንችልም። ስለ የትኛውም እምነት ጉዳይ ወይም መጽሐፍ ቅዱስ የእግዚአብሔር ቃል እምነት ብሎ ስለሚላቸው ነገሮች ስንናገር እግዚአብሔር ከተናገረው በላይ መናገር አንችልም። ከዚያ በላይ ብንናገር ሐሰተኞች ስለምንሆን በቅዱስ ቃሉ በኩል እግዚአብሔር የተናገራቸው የምናነባቸው ግልጽ የሆኑ የማያሻሙ እውነታዎች አሉና ስለ ማርያምም እንደዚሁ ስለ ቅድስት ማርያም በግልጽ የተነገሩ የተጻፉ ነገሮች አሉ እና ከዛ በላይ መናገር ስለማንችል እሱ ላይ ነው የምናተኩረው ከተጻፈው ስለማናልፍ። ለመነሻ እንዲሆነን ማቴዎስ ወንጌል ምዕራፍ 1 ከቁጥር 18 እስከ 19 ያለውን ክፍል አነባለሁ። ማቴዎስ ወንጌል ምዕራፍ 1 ከቁጥር 18 እስከ 19 ያለውን ክፍል አነባለሁ። እንዲህ ይላል፣ የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። እንግዲህ ይሄንን ክፍል መሰረት አድርጌ ነው ትንሽ መናገር የምፈልገውና መጽሐፍ ቅዱስ ምንድን ነው የሚለን? ማርያምና ዮሴፍ ተጫጭተው ወደ ቤቱ ገና ሳይወስዳት አብረው ኑረው ሳይጀምሩ ማርያም ጸንሳ ተገኘች። በዚህም ምክንያት ዮሴፍ ጻድቅ ሰው ሆኖ ሊገልጣት ስላልፈለገ በስውር ሊተዋት አሰበ ይላል። እና ማቴዎስ በመልእክቱ መጀመሪያ ላይ የሚገልጥልን ነገር የጌታችንን የኢየሱስ ክርስቶስ ልደት ለማብራራት የግድ እናቱ ቅድስት ማርያም መጠቀስ ነበረባትና ለዮሴፍ የታጨች እንደነበረች ሳይገናኙ ከመንፈስ ቅዱስ ጸንሳ እንደተገኘች በዚህ ምክንያት ዮሴፍ እንደተታለለ ገምቶ ወይም እንደተበደለ ገምቶ በስውር ሊተዋት እንዳሰበ፣ ነገር ግን መንፈስ ቅዱስ ጣልቃ ገብቶ እግዚአብሔር በመልአኩ አማካይነት ጣልቃ ገብቶ የሆነው እሱ እንደገመተው እሱ እንደፈራው ሳይሆን ተአምራዊ ነገር መሆኑን እግዚአብሔር የሰውን ልጅ የሚያድንበትን ልጁን ኢየሱስ ክርስቶስን ከቅድስት ድንግል ማርያም እንዲወለድ መፍቀዱን የሚያሳይ ነገር ሲናገር ነው የምንመለከተው በዚህ ክፍል። እንግዲህ እኔ በእርግጥ መናገር የምፈልገው የማርያምን እምነት ምሳሌነት ነው። ዲቴሉን እዚህ ጋር አይደለም ቆሜ መናገር የምፈልገው። የማርያም የእምነት ምሳሌነት እኔና እናንተ ልንከተለው ይገባል። በእርግጥ ቅድስት ማርያምን የምንወድ ነን የምንል፣ በእርግጥ የእሷ ወዳጆች ነን የምንል ካለን እሷ የተወችልን ምሳሌ ምንድን ነው? እኛ ምን ልናደርግ ነው የሚገባን የሚለውን መመልከት እንድንችል ነው የሚፈልገው።
እና ከዚህ ከማቴዎስ 1 18 እና 19 እንዳየ ነው ማርያም እና ዮሴፍ ተጫጭተዋል አብረው ኑሮ ግን አልጀመሩ እና በጥንቱ ዘመን በነ ዮሴፍ ዘመን ከዛም ዘመን አስቀድሞ በነበረው ባህል ውስጥ አሁንም አለ ይሄ ባህልና አንዳንድ ቦታዎች አለ እንደነ አየርላንድን ጨምሮ እንደዚህ አይነት ባህል እንዳለ ይነገራል ዘዳግም 20 ምዕራፍ 20 ቁጥር 7 ላይ እንደተጻፈው አንድ ሰው ሚስት አጭቶ ባያገባትም ከተጫጩበት ቀን ጀምሮ የሌላ ሰው መሆን አትችልም እጮኝነቱ በህጉ መሰረት ከተከናወነበት በቃል ኪዳን ከተከናወነበት ጊዜ ጀምሮ ያቺ ሴት ከሌላ ሰው ጋር መጋባት አትችልም የሌላ ሰው ሚስት መሆን አትችልም ይሄንን የሚያስረግጠውን ክፍል አንብበው ዘዳግም 20 ቁጥር 7 ላይ ሚስት አጭቶ ያላገባትም ሰው ቢኖር በሰልፍ እንዳይሞት ሌላም ሰው እንዳያገባት ወደ ቤቱ ተመልሶ ይሂድ የሚል ህግ እግዚአብሔር ሲሰጥ መልከታል እና አንድ ሰው ሚስት ካጨ በህጋዊ መንገድ ካጨ እንደ ተጻፈው ወይም እንደ ህጉ እጮኛ ካደረጋት በኋላ ተጋብተው አብረው መኖር ባይጀምሩም እስከ ጋብቻቸው ቀን ድረስ በቅድስና ነው የሚኖሩት ይሁን እንጂ ያቺ ሴት ሄዳ ሌላ ሰው ማግባት አትችልም ያ ወንድም ሄዶ ሌላ ሴት ማግባት አይችልም በዚያ በእጮኝነት ቃል ኪዳን ለባልና ሚስትነት ስለ ቃል ስለገቡ ስለተሳሰሩ እሷ የሱ ናት እሱም የሷ ነው እንግዲህ በዚህ ሁኔታ ሳለች ነው ማርያም ጸንሳ የተገኘችው ቅድስት ማርያም ጸንሳ የተገኘችው በዚህ ሁኔታ ሳለች ነው የህይወቷን ኳሊቲ ነው እንድና የፈለኩት የእምነቷ ልክ ነው እንድና የፈለኩት ይሄን ታሪክ ሁላችንም እናቀዋለን እስቲ ማርያም ምን አይነት እኛ ከሷ ለነማር የሚገባ ኳሊቲዎች አላት ሲባል ሶስቱን ኳሊቲዎች بنመለከት መልካም ይመስለኛል ሶስት ኳሊቲዎች ከሶስቱ ኳሊቲዎች አንዱ በእግዚአብሔር ችሎታ በእግዚአብሔር መለኮታዊ ችሎታ የምታምን ነበረች ቅድስት ማርያም እግዚአብሔር ይቻላል ያለውን ይሆናል ያለውን ለማመን የተዘጋጀ ልብ ነበራት ማርያም ከእግዚአብሔር ጋር የምትስማማ ነበረች ለሰው አእምሮ ባይመችም ስትመለከተው ስትገምተው የማይሆን መስሎ ቢታይም እግዚአብሔር ከተናገረ ግን ያ እግዚአብሔር የተናገረው ነገር እውነት ነው ይሆናል ምክንያቱም እግዚአብሔር ሁሉን ቻይ ነው ብላ እግዚአብሔርን ለማመን የተዘጋጀ ልብ ነበራት ይሄ ነው አንዱ በማርያም ውስጥ የምናገኘው ትልቁ ኳሊቲ በእግዚአብሔር ለማመን የተዘጋጀ እንዴት ነው በእግዚአብሔር ለማመን የተዘጋጀ ልብ እንዳላት የምንመለከተው ለሚለው ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለውን ሐሳብ بنመለከት የበለጠ ይገባናል በዚያ ውስጥ የምናገኘው ከተለመደው ውጪ በሆነ መንገድ እግዚአብሔር ራሱ ተአምር ሊሰራ እንደወደደ መልአኩ ገብርኤል ሲነግራት ያንን ለመቀበል ተዘጋጀች ያንን ለማመን ተዘጋጀች ላምብበው ክፍሉን ሉቃስ 1 26 ጀምሮ በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ የድንግሊቱ ስም ማርያም ነበር አሁን ቅዱስ ገብርኤል ወደ ማርያም ተልኮ በመጣበት ጊዜ ለዮሴፍ ታጭታለች እንጂ ድንግል ናት ነው የሚለን እግዚአብሔር ቃል አብረው ኑሮ አልጀመሩም ባንድ ወንድና ባንድ ሴት መካከል የነበረው የስጋ ግንኙነት በመሐከላቸው አልነበረም ነው የሚለው ከዚያ ይህ መልአክ ወደ እርሷ ገብቶ ቁጥር 28 ላይ መልአኩ ወደ እርሷ ገብቶ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው አንቺ ከሴቶች መካከል የተባረክሽ ነሽ አላት እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል አሁን ገብርኤል መልእክቱን ባደረሳት ጊዜ ደስ ይበልሽ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው ከሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ ብሎ ባላት ጊዜ እንዲህ ያለ ሰላምታ ሰምታ ስለማታውቅ በእንዲህ ያለ መንገድ ሰላምታ የተቀበለም ስለማታውቅ ይህ ለመጀመሪያ ጊዜ በህይወቷ የተከሰተ አዲስ ሰላምታ የማታውቀውን ነገር የሚነግራት ያላሰበችውን ነገር የሚነግራት ያላቀደችው ነገር የሚነግራት አዲስ ሰላምታ ከመልአኩ ስትሰማ ደነገጠች ይላል መደንገጧ የሚያሳየን የማርያም መደንገጥ የሚያሳየን ማርያም አሁን እግዚአብሔር በጸጋው ከልሎ በርሷ ህይወት ውስጥ ሊያደርግ ለነበረው ነገር
አልተዘጋጀችም ነበር ወይም እንደሚሆን አልጠበቀችም ነበር የሚለውን ነው የሚያሳየ። ለዚህ ነው የደነገጠችው። መደንገጥ ብቻ አይደለም ያልገባትን ነገር እንዲያስረዳት መልአኩን እንዲያለችው፣ እንዴ ይህ እንዴት ያለ ሰላምታ ነው? ምን አይነት ሰላምታ ነው ዛሬ የምሰማው? ያለ ወትሮ የሆነ ሰላምታ፣ ያልተለመደ ሰላምታ፣ ለእኔ ከሚገባ በላይ የሆነ ቦታ የሚሰጥ ሰላምታ፣ እማልጠብቀው አይነት ሰላምታ ምንድን ነው ብላ አሰበች። ጥያቄ ውስጧ ተፈጠረ ከሰማችው ነገር የተነሳ። ከዚያ እንዲህ አላት፣ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። የሰማችው ነገር የሚያስፈራ ነበር። የሰማችው ነገር የሚያስደነግጥ ነበር። ነገር ግን ከእግዚአብሔር የተላከው ቅዱስ ገብርኤል ማርያም ሆይ እንዳትፈሪ የሚያደርግሽ አሁን የምነግርሽ መልእክት እውነተኛ ነው። ይሄ እውነተኛ መልእክት አንቺ በእግዚአብሔር ፊት ጸጋ አግኝተሻል። እግዚአብሔር አንቺን በጸጋው ከልሎሻል። በጸጋው ለአንድ ለተለየ ዓላማ አስቦሻል፣ አቅዶሻል። ይሄ ደግሞ በእግዚአብሔር ፊት ጸጋ ከማግኘትሽ የተነሳ ሞገስ ከመቀበልሽ የተነሳ እግዚአብሔር በቸርነቱ አንቺን ከመምረጡ የተነሳ የሆነ ነው እና አትፍሪ ይላታል። ከዛ አያይዞ ቁጥር 31 ላይ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። አሁን እየሰማች ያለችው ነገር ከሰላምታው ጀምሮ እስካሁን ድረስ እየሰማችው ያለው ነገር እንግዳ ነው ለማርያም። ቅድስት ማርያም እንደዚህ ያለ ሰላምታ ደርሷት አያውቅም። እንደዚህ ያለ ሰላምታ ጠብቃ አታውቅም። ጌታን ኢየሱስ ክርስቶስን ለመውለድ እናት ሆናለሁ የሚል ነገር አልጠበቀችም። አይሁዳዊ የመሆኗን ያህል ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ተብሎ የተጻፈውን ቃል ብታውቀውም ብትጠብቀውም እጣው እሷ ላይ እንደሚደርስ እግዚአብሔር በጸጋው እሷን እንደሚመርጥ ግን የጠበቀች አልነበረችም፣ አልጠበቀችም። ለዚህም ነው ነገሩ ያስደነገጣት። ለዚህም ነው ጥያቄ በጥያቄ ያደረጋት ወገኖች። ስለዚህ መልአኩ እንዲህ አላት፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። በኋላ እርሱም ታላቅ ይሆናል፣ የልዑል ልጅ ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም ብሎ መለሰላት። በዚህ ጊዜ ማርያም ለመልአኩ ሌላ ተጨማሪ ጥያቄ ጠየቀች። መጀመሪያ በልቧ ነበር ያሰበችው። ጸጋ የሞላብሽ ወይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች መካከል ተለይተሽ የተባረክሽ ነሽ ብሎ ባላት ጊዜ ከሴቶች መካከል ተለይተሽ አንቺን እግዚአብሔር ለዚህ የተለየ ዓላማ ለይቶሻልና እንዳንቺ ለዚህ ዓላማ የተለየ እንዳንቺ የእግዚአብሔር ልጅ ኢየሱስ ክርስቶስን ለመውለድ የተለየ ማንም ስለሌለ በዚህ ምክንያት ብጽዕት ነሽ፣ የተባረክሽ ነሽ። ሌሎች ይሄንን አይነቱን እድል አላገኙም። እግዚአብሔር እንዲያው በጸጋው ይሄንን ጸጋ ሰጥቶሻል፣ ለኢየሱስ ክርስቶስ ለአንድያው ልጅ ለእግዚአብሔር አብ አንድያ ልጅ እናት እንድትሆኚ እግዚአብሔር በጸጋው ለይቶሻል ብሎ ባላት ጊዜ በውስጧ አስባ እንዴት አይነት ሰላምታ ነው ብላ ያለችው ማርያም አሁን ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱም ይለዋል የእግዚአብሔር ቃል ታላቅ ይሆናል፣ የልዑልም ልጅ ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። እናም ያልጠበቀችው ነገር ነው የምትሰማው፣ ያልጠበቀችው። በዚህ ጊዜ ነገሩ ጥያቄ ሆነባት። ልብ በሉ ወገኖቼ፣ ታላቅ ልጅ የምትወልድ የልዑል ልጅ የልዑል እግዚአብሔር ልጅ የሚባለውን የምትወልድ ጌታ አምላክ እግዚአብሔር የአባቱን የዳዊትን ዙፋን የሚሰጠውን የምትወልድ በያዕቆብ ቤት ላይ ለጊዜው አይደለም፣ ለመቶ ዓመት አይደለም፣ ለአርባ ዓመት ለአምሳ ዓመት አይደለም፣ ለዘላለም የሚነግስ ልጅ የምትወልድ መሆኗን ስትሰማ ይሄ ያላስደነገጠ ምን ያስደነግጠ? አንዲት እንደ ማንኛውም እስራኤላዊ ኑሮዋን ከዮሴፍ ጋር መስርታ ልትኖር እየተዘጋጀች ያለች በጮኝነት ሂደት ውስጥ ያለች ድንግል ድንገት ያልጠበቀችውን ነገር ስትሰማ በእሷና በዮሴፍ መካከል ይፈጸማል ብላ ያልጠበቀችውን ነገር ስትሰማ ምን እንደሚሰማት መገመት ነው። እግዚአብሔር ሲመጣ፣ እግዚአብሔር ሲለይ፣ እግዚአብሔር ሲጎበኝ ወገኖች ያልተጠበቁ ነገሮች ይሆናሉ።
እና ለዚህ ነው እንግዲህ ደንግጣ ለመንግስቱ መጨረሻ የሌለውን ልጅ የምወልደው የልዑል እግዚአብሔርን ልጅ የምወልደው ታላቅ የሆነውን የአባቱን የዳዊትን ዙፋን የሚወስደውን ልጅ የምወልደው እንዴት ነው? እኔ እኮ ገና ወንድ አላውቅም አለችው። ወንድ ስለማላውቅ እንዴት ሊሆን ይችላል? ይህ እንዴት ይሆናል? ይህ አንተ የምትለው ነገር እንዴት ይሆናል? ማለት የተፈጥሮ ስርዓት እኮ እኔ ከባሌ ጋር ኑሮ መጀመር አለብኝ፣ የጮኝነቱ ጊዜ አብቅቶ አብሮ መኖር የምጀምርበት ጊዜ መጥቶ ሄጄ ከሱ ጋር መኖር አለብኝ። አንዲት ሴት የምትወልደው የግድ ከባሏ ጋር ስትኖር ነው። እኔ ግን ስቲል ድንግል ነኝ። ተጫጨን እንጂ አብረን መኖር አልጀመርንም። እግረ መንገዴን ወገኖች፣ በዚህ ዘመን እጮኝነት ማለት አብሮ መኖር መጀመር ማለት አይደለም። እጮኝነት ማለት እስከ ጋብቻ ቀን ድረስ በቅድስና እግዚአብሔርን እየፈሩ መኖር ማለት ነው። እግዚአብሔርን እያከበሩ መኖር ማለት ነው። እና ለማርያም ይሄ ነገር እንግዳ ነበር። ይህ እንዴት ሊሆን ይችላል አለችው። ከዚያ መልአኩ መልስ ሰጣት። ጥሩነቱ ማርያም ጥያቄ በውስጧ ሲፈጠር የተፈጠረውን ጥያቄ መልእክት ይዞ ከመጣው መልአክ እግዚአብሔር ሙሉ መልስ ሰጥቶ ከላከው ከዚያ መልአክ መጠየቅ ነበረባት። ከሚያናግራት ጋር እየተነጋገረች ነው፣ እንዴት ሊሆን ይችላል እያለች ማለት ነው። የማርያም እምነት ባዶ አይደለም። የማርያም እምነት የሌለ ነገር ያመነ አይደለም። የማርያም እምነት ከእግዚአብሔር ያልሰማውን ያመነ እምነት አይደለም። የማርያም እምነት እግዚአብሔር ተናገረ በመልአኩ በኩል፣ እሷ ደግሞ አመነች። ይሄ ነው እምነት ማለት። እኛ የምንገምተውን ማመን አይደለም። እኛ የምናስበውን ማመን አይደለም። ፍጥረት መጥቶ እግዚአብሔር ያላከው መጥቶ እግዚአብሔር ያልተናገረው መጥቶ የሚነግረንን ማመን አይደለም። ማርያም አመነች። ማንን ቢባል እግዚአብሔር በመልአኩ በቅዱስ ገብርኤል በኩል የላከውን መልእክት፣ ያንን አመነች። ያንን ሙሉ ለሙሉ ለማመን ግን ጥያቄ መጠየቅ ነበረባትና ከተፈጥሮ ሕግ ውጪ የሆነ ነገር ነው የምታወራኝ፣ ከተለመደው ነገር ውጪ የሆነ ነገር ነው የምታወራኝ። እኔ ወንድ አላውቅም፣ እንዴት ነው አንተ ያልከው ነገር በሕይወቴ የሚፈጸመው የሚል ጥያቄ ጠየቀች ማለት ነው። ይህ እንዴት ሊሆን ይችላል አለችው። ቁጥር 35ን ስትመለከቱ መልአኩ መልሶ እንዲህ አላት። ሉቃስ ምዕራፍ 1 ነው ማነበው። ቁጥር 35 መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። አሁን ተአምራዊ መሆኑን ነገራት። የእሷ ከሴቶች ሁሉ ተለይቶ የተባረከች መሆን፣ የእሷ ጸጋ የሞላበት መሆን፣ የእሷ ወንድ ልጅ በድንግልናዋ መውለድ፣ የቅድስት ማርያም ልጅ የሚወለደው የልዑል እግዚአብሔር ልጅ መባሉ፣ ጌታ አምላክ የአባቱን የዳዊትን ዙፋን የሚሰጠው መሆኑ፣ መንግስቱ የዘላለም መንግስት መሆኑ፣ ይሄ ሁሉ እግዚአብሔር በጸጋው እሷን ለዚህ ዓላማ ከመለየቱ የመነጨ እንደሆነ በእሷ ማንነት ላይ ወይም በዙሪያዋ ባለው ሁኔታ ላይ የተመሰረተ ሳይሆን በእግዚአብሔር ጸጋ ላይ የተመሰረተ መሆኑን ነገራት። ለዚህ ነው መንፈስ ቅዱስ በአንቺ ላይ ይመጣል። የሚሆነው ነገር ሁሉ የሚሆነው በአንቺ ላይ ከሚመጣው የእግዚአብሔር መንፈስ የተነሳ ነው። በተለመደው መንገድ አይደለም፣ በተፈጥሯዊው መንገድ አይደለም። ወገኖቼ፣ የተለመደውን ነገር የሚቀይር የእግዚአብሔር መንፈስ እያንዳንዳችንን ያገኘን፣ የተለመደውን ነገር ቀይሮ የእግዚአብሔርን ሐሳብ በእኛ መፈጸም የሚችለው የእግዚአብሔር መንፈስ። ለዚህ ነው ማርያም ጥያቄ ጠየቀች፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። የልዑል ኃይል ይከብሻል። የልዑል ኃይል ይጋርድሻል። የልዑል ኃይል ለዛ ብቃትን ይሰጥሻል። ያንን እግዚአብሔር በሰማይ ያሰበውን ሐሳብ ማገልገል እንድትች ያ የእግዚአብሔር ጸጋ ራሱ ለዚህ ዓላማ ይጋርድሻል። ለዚህ ዓላማ ብቁ እንድትሆኝ ያደርግሻል። ስለዚህ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ብሎ አላት። ከዚያ በኋላ እምነቷን የበለጠ ጠንካራ ማድረግ እንዲችል መልአኩ እንዲህ ሲላት ታገኛላችሁ። እነሆም ዘመድሽ ኤልሳቤጥ ለእርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷን መካል ትባል ለነበረችው ይህ ስድስተኛ ወር ነው። ለእግዚአብሔር የሚሳነው ነገር የለምና ብሎ መልአኩ፣ ለእግዚአብሔር የሚሳነው ነገር ስለሌለ ለአንቺ ለድንግሊቱ ልጅ እንድትወልጂ የእግዚአብሔር ልጅ ኢየሱስ ክርስቶስ ከአንቺ እንዲወለድ እግዚአብሔር በሰማይ እንደወሰነ ሁሉ ዘመድሽ ለሆነችው ለኤልሳቤጥ ደግሞ በእርጅናዋ ወራት ልጅ ሰጥቷታል። ስድስት ወር ሞልቷታል አሁን ብሎ አለ ይላል።
አሁን በዚህ ክፍል የምታገኙት ማርያም የምትናገረውን መልስ ነው። ቁጥር 38 ማርያም ይሄንን ሁሉ ከሰማች በኋላ ለመረዳት የሚቸግር የሚመስል ነገር፣ ያልተለመደ የሆነ ነገር ከሰማች በኋላ እንዲህ አለች ይላል። እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ። ማርያም የሰጠችውን ምላሽ ስትመለከቱ የሰማችው ያልተለመደ ነገር ነው። የሰማችው ለማመን የሚከብድ ነገር ነው። የሰማችው ያልጠበቀችው ነገር ነው። የመለሰችው መልስ ግን እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ፣ እኔ የጌታ ባሪያ ነኝ፣ የጌታ ባሪያ ነኝ፣ የጌታ አገልጋይ ነኝ። የጌታን ፈቃድ ለማገልገል እሱ ፈቅዶ በእኔ እንዲህ ያለውን የከበረ ነገር ማድረግ ከወደደ እኔም ደግሞ ፈቃዴን ሰጥቼ ጌታ ሆይ ፈቃድ በሕይወቴ ይፈጸም ለማለት ፈቅጃለሁ፣ እንደተናገርከው ይሁንልኝ ብላ ካልተለመደ ነገር ጋር ነገር ግን እግዚአብሔር በሕይወቷ ሊያደርገው ከፈለገው ነገር ጋር ወዲያው ስትተባበር ታገኟታላችሁ። ወዲያው ለማመን ስትዘጋጅ ታያታላችሁ። አያችሁ፣ እምነት ማለት የለመድነውን ነገር ማመን ማለት ሳይሆን እግዚአብሔር በእኛ ሊያደርገው የወደደውን ማመን ነው። ማርያም በድንግልና ትጸንሻለች፣ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ። ማርያም ከአንቺ የሚወለደው ልዑሉ የእግዚአብሔር ልጅ ይባላል፣ ጌታ አምላክም የአባቱን ዳዊት የዳዊትን ዙፋን ይሰጠዋል። እነሆኝ የጌታ ባሪያ፣ እግዚአብሔር ለዚህ ይለየኝ እንጂ፣ እግዚአብሔር ለዚህ ብቃቱን ይስጠኝ እንጂ፣ እግዚአብሔር ለዚህ ችሎታውን ይስጠኝ እንጂ፣ የጌታ ፈቃድ ይህ ከሆነ እኔም እነሆኝ ፈቅጃለሁ፣ ራሴን ሰጥቻለሁ። ማርያም ጋር የምናገኘው እምነት፣ ቅድስት ማርያም ጋር የምናገኘው እምነት ለሰው የማይቻል ለእግዚአብሔር ይቻላል የሚል አይነት እምነት ነው። እግዚአብሔር ከፈቀደና ለዚህ አገልግሎት ከለየኝ እኔ ባለማመን እምቢ አልልም። ከማርያም ይልቅ በክህነት ይታወቅ የነበረውን ዘካርያስን ታሪኩን ታውቁታላችሁ። ዘካርያስ መልእክት በተነገረው ጊዜ ወንድ ልጅ ይሰጥሃል ተብሎ ስለ ዮሐንስ በተነገረው ጊዜ እንዴት ሊሆን ይችላል ብሎ ሲከራከር ታገኙታላችሁ። እንዴት ሊሆን ይችላል? እኔም አርጅቻለሁ፣ ባለቤቴም አርጅታለች፣ ይህ እንዴት ይሆናል ብሎ ስለተከራከረ ልጁ እስከሚወለድበት ቀን ድረስ ድዳ ትሆናለህ እንደተባለ ታውቃላችሁ። የእግዚአብሔር ቃል እንደዛ ይነግረናልና ማርያም ግን እንዲህ አይነት ነገር አትልም። እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ። በሌላ አማርኛ ማርያም ጋር የነበረው ቅድስት ማርያም ጋር የነበረው እምነት በእግዚአብሔር አምላክነትና በችሎታው መተማመን ነበር፣ ማመን ነበር። እግዚአብሔር ይችላል፣ እሱ ለዚህ ዓላማ ከፈቀደ ከለየኝ እኔም እሺ እላለሁ ለማለት የተዘጋጀ ማንነት ነበራት። ወገኖች፣ እግዚአብሔርን እሺ ማለት የሚያስችል ልብ ጌታ ይስጠን። ቃሉን የማመን ልብ ጌታ ይስጠን። እኔና እናንተ እኮ እሷ ገና ለገና በሕይወቷ ሊሆን ያለ ሊወለድ ያለ በብሉይ ኪዳን በተወሰኑ ክፍሎች ውስጥ ድንግል ትጸንሳለች ወንድ ልጅም ትወልዳለች ተብሎ ተጻፈ እንጂ ስፔሲፊካሊ ለእሷ እንደተጻፈ የማታውቀውን ግን የሚጠበቀውን ትንቢት አንቺ ላይ ነው የሚፈጸመው ስትባል መልአኩ መጥቶ ሲነግራት አመነችው። እኛ ደግሞ በጣም የምናሳዝነን ማመን ያቃተን እየተፈጸመውን ነው። መጽሐፍ ቅዱስ የተፈጸመ ትንቢት ነው። የእግዚአብሔር ቃል ስለ ጌታ ኢየሱስ የሚናገረው ነገር ሁሉ ተፈጽሟል፣ ሙሉ ሆኗል። ገና ለገና ይፈጸማል ብለን የምንጠብቀው አይደለም። የምንጠብቀው ዳግም ምጽአቱን ነው እንጂ ሌሎቹ ትንቢቶች ተፈጽመዋል። መወለዱ ተፈጽሟል፣ መሞቱ ተፈጽሟል፣ መነሳቱ ማረጉ ተፈጽሟል፣ አዳኝነቱ ተፈጽሟል። ብዙ ምስክሮች አሉ። ጌታ ኢየሱስ በዚህ ምድር ላይ መኖሩን፣ መወለዱን፣ ማስተማሩን፣ መሞቱን፣ መቀበሩን፣ በሶስተኛው ቀን ከሞት መነሳቱን፣ በአርባኛው ቀን ወደ ሰማይ ማረጉን ያዩ በጣም ብዙ ምስክሮች አሉ። ተጽፎ ተቀምጦልናል። በማርያም ዘመን ግን ይሄንን በተስፋ የሚጠብቁ እንጂ እንደኛ እንኳን አጠገቧ ቆመው የሚመሰክሩላት ብዙ አልነበሩም። እሷ ግን እግዚአብሔር በመልአኩ በኩል በተናገራት ጊዜ በእግዚአብሔር ችሎታ አመነች። ድንግል ነኝ፣ ከወንድ ጋር ግንኙነት የለኝም፣ ነገር ግን እግዚአብሔር ለዚህ ዓላማ ለይቶኛል። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታዬ፣ መድኃኒቴ ከኔ ይወለዳል የሚለውን እምነት አመነች። እምነት ማለት በእግዚአብሔር ሐሳብና ፈቃድ ማመን እንጂ በግምታችን በስሜታችን ማመን አይደለምና እሷ አመነች። ወገኖቼ ማመን የሚችል ልብ ጌታ ይስጠን።
ለማመን የሚከብድ ነገር አመነች። ለመረዳት የሚከብድ ነገር አመነች። ለሰማው ሰው መንፈሳዊ ካልሆነ በስተቀር በእግዚአብሔር ችሎታ የሚያምን ካልሆነ በስተቀር ለሚሰማ ሰው እንዲህ የሚያምነውን ሰው ይሄ ሰው አብዷል፣ ይሄ ሰው ከአእምሮ ውጪ ነው፣ ከተፈጥሮ ሕግ ውጪ የሆነ ነገር ይናገራል ብሎ ሊያሰኝ የሚችል ነገር አመነች። እምነት ይላችኋል ይሄ ነው ወገኖች። እግዚአብሔር አይናችንን ይክፈት። ስለዚህ የማርያም እምነት ምሳሌነት አይቻልም የተባሉ ነገሮችን ይቻላል የሚያሰኝ አይነት እምነት በእኛ ውስጥ ሊፈጥር ይገባል ማለት ነው። የእግዚአብሔርን ቃል የማመን አቅም ሊሆነን ይገባል ማለት ነው። ጌታ ይርዳን። ሁለተኛው ማርያም ጋር የምናገኘው የእምነት ምሳሌነት፣ ጠንካራ የእምነት ምሳሌነት ምንድን ነው? ለተሰጣት ለዚህ ታላቅ ጥሪ ዋጋ ለመክፈል መፍቀዷን ነው የምናየው። ዋጋ ለመክፈል እምነት የሚያምን ብቻ ሳይሆን ላመነው እውነት ዋጋ የሚከፍል ብዙ ክርስቲያኖች ያምናሉ። ብዙ ክርስቲያን ነኝ የሚሉ ሰዎች እኔ በጌታ አምናለሁ ይላሉ፣ ጌታን አመልካለሁ፣ ጌታን እከተላለሁ፣ ጌታን አገለግላለሁ ይላሉ። ለዚህ ለሚያምኑት ጌታ እውነት ግን ዋጋ ለመክፈል ፈቃደኞች አይደሉም። ለዚህ ጌታ እውነት ግን ለመሰደድ፣ ለመገፋት፣ ለመጠላት ፈቃደኞች አይደሉም። እምነት ዋጋ የሚከፈልለት ነው። እምነት የምንገፋለት ነው። እምነት የምንጨነቅለት ነው። እምነት የምንጠላለት ነው። እምነት ሳንበድል የምንበደልለት ነው። ማርያምን እዚህ ጋር ስንመለከታት ከእግዚአብሔር ለተሰጣት ለዚያ ታላቅ የሕይወት ጥሪ፣ ለዚያ ብፅዕና፣ ለዛ ለእግዚአብሔር ልጅ ለኢየሱስ ክርስቶስ እናት የመሆን ጥሪ ዋጋ ለመክፈል ፈቅዳ ስትገባበት ነው የምናየው። ዋጋ ለመክፈል ፈቅዳ ስትገባበት ለምን እንደሆነ እንመልከተው። አያችሁ፣ በዚያ ዘመን ከባሏ ጋር መኖር ላልጀመረች እጮኛዋ ከሆነው ነገር ግን አሁን ወደ ቤቱ ከወሰዳት በኋላ ባሏ ከሆነ ሰው ጋር መኖር ላልጀመረች በእጮኝነት ብቻ ለተቀመጠች አንዲት ሴት ጸንሶ መገኘት በጣም አሰቃቂ፣ በጣም አዋራጅ እና ለሞት የሚዳርግ ነው። ስለዚህ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ ባለች ጊዜ አሻግራ አብራ ያየችው አንድ ነገር አለ። ያየችው ነገር ምንድን ነው? ጸንሼ በምገኝበት ጊዜ ሊመጣብኝ ያለ ዋጋ ሊያስከፍለኝ ያለ ነገር አለ። ብዙዎች ከእሷ ቀደም ብሎ ለእጮኞቻቸው ታማኝ ያልሆኑ፣ ያገቡ ደግሞ ለጋብቻቸው ታማኝ ያልሆኑ በድንጋይ ሲወገሩና ሲገደሉ ወንዱንም ሴቱንም አይታለች ብዬ አምናለሁ። ምክንያቱም ቃሉ እንዲህ ይላል ዘዳግም ምዕራፍ 22 ከቁጥር 23 እና 24ን ብንመለከት ዘዳግም ምዕራፍ 22 ከቁጥር 23 እስከ 24 ወገኖች፣ በጌታ ፍቅር ጠይቃችኋለሁ። ዘግይታችሁ የገባችሁ ለሌሎች ሼር እንድታረጉት፣ ሌሎችም እንዲሰሙት፣ ሌሎችም በእምነታቸው እንዲበረቱ፣ መጽሐፍ ቅዱስ እምነት የሚለውን እምነት እንዲሉት፣ ለሌሎች እንድታካፍሉ በጌታ ፍቅር ጠይቃችኋለሁ። ዘዳግም 22 ከቁጥር 23 እስከ 24 እንዲህ ይላል፣ ማናቸውም ሰው ድንግልና ያላትን ልጃገረድ ቢያጭ ሌላ ሰውም በከተማ ውስጥ አግኝቶ ከእርሷ ጋር ቢተኛ ሁለቱን ወደዚያች ከተማ በር አውጧቸው። ብላቴናይቱ በከተማ ውስጥ ሳለች አልጮኸችምና ሰውየውም የባልንጀራውን ሚስት አስነውሯልና እስኪሞቱ ድረስ በድንጋይ ውገሯቸው። እንዲሁ ክፉውን ነገር ከመካከልህ ታስወግዳለህ። አሁን ተመልከቱ፣ ማርያም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ ብላ ከዮሴፍ ጋር መኖር ሳትጀምር ጸንሳ ልጅ ለመውለድን እሺ ብላ በተቀበለች ጊዜ ከእግዚአብሔር ዘንድ አብራ የተቀበለችው ነገር አለ። ይሄ ምንድን ነው? ለዚህ ከእግዚአብሔር ለተነገራት ነገር የሚከፈለውን ዋጋ እከፍላለሁ የሚል አቋም ወስዳ ነበር። ለመሰደድ፣ ለመወገር አቋም ወስዳ ነበር። ተከሳ ዳኞች ፊት ለመቆም አቋም ወስዳ ነበር። ለምን? አሁን ባነበብነው መሰረት አንዲት ሴት አንዲት ድንግል ከአንድ ወንድ ጋር በእጮኝነት አብራ ሳለች ምናልባት ሌላ ሰው ጋር ተኝታ ብትገኝ ወይም ደግሞ
ይህ እሷ ጮሃ ራሷን ለማስመለጥ ጥረት ባታደርግ ይህቺ የሌላ ሰው ሚስት ሳለች በጮኝነቷ ምክንያት ከሌላ ሰው ጋር ተኝታ የተገኘች እሷም ሆነች አብሯት የተኛው አስነውሯታልና እሷም አስነውረዋለችና በድንጋይ ውገሯቸው። እንዲህ በማድረግ ከህዝባችሁ መካከል ከእስራኤላውያን መካከል ነውር የሆነውን ነገር ዝሙትን፣ ከጋብቻ በፊት ደግሞ ቅድመ ጋብቻ ግንኙነት መፍጠርን ታስቆማላችሁ ተብሎ የተደነገገ ህግ፣ በሙሴ የተሰጠ ህግ፣ በእሷ ዘመን ተግባራዊ እየተደረገ ያለ ህግ መኖሩን ታውቃለች ማርያም። ቅድስት ማርያም ይህን ታውቃለች። ስለዚህ ዮሴፍ ጋር መኖር ሳትጀምር ጸንሳ ስትገኝ ምን ሊገጥማት እንደሚችል እያወቀች፣ ምን ሊፈጠር እንደሚችል እያወቀች ምን አለች? እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ። እምነት ወገኖቼ፣ ላመነበት ነገር፣ እግዚአብሔር ለተናገረው ነገር እምነት ባዶ እምነት አይደለም። እምነት ስሜታችንን ማመን አይደለም። እምነት የእግዚአብሔር ቃል የሚናገረውን ማመን ነው። እምነት የእግዚአብሔርን ሐሳብ ማመን ነው እንጂ በደመነፍስ አይደለም ስለ እምነት መናገር ያለብን። እዚህ ጋር እግዚአብሔር ተናግሯታል፣ አመነች። አምና የተቀበለችው ግን ከተጻፈው የሙሴ ሕግ ጋራ የሚጋጭ መሆኑን ታውቃለች። ጸንሳ ስትገኝ ዮሴፍ ጥያቄ እንደሚፈጠርበት፣ ህዝቡ ጥያቄ እንደሚፈጠርበት በዚያ ጊዜ አመንዝራለችና በድላኛለችና ለእኔ ሚስት መሆን ሲገባት በጮኝነት ያስቀመጥኳት አሁን እንዲህ ስላደረገች ትወገር ልትባል እንደምትችል እያወቀች እግዚአብሔር ሆይ የጌታ ባሪያ ነኝ እኔ ፈቃድ ይሁን አለች። እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። ወገኖቼ እኔና እናንተ በጌታ ላይ ስላለን እምነት ዋጋ ለመክፈል ምን ያህል የተዘጋጀንን ምን ያህል የተዘጋጀንን። ማርያም ዋጋ ለመክፈል የተዘጋጀች ነበረች። ማርያም በድንግልና ሳለች ጸንሳ በመገኘቷ ምን እንደሚጠብቃት እያወቀች አሁንም ግን የእግዚአብሔርን ፈቃድ ለማገልገል ወሰነች። መወገር እንደሚጠብቃት እያወቀች ማርያም የጸነሰችው ማንን እንደሆነ እንዴት እንደሆነ ብታውቅም እሷ ሌላ ሰው አያውቅምና ተቃውሞ እንደሚነሳባት፣ ስደት እንደሚነሳባት፣ አመንዝራና ጋለሞታ ተደርጋ ልትቆጠር እንደምትችል እያወቀች እግዚአብሔር አብሮኝ ይቆማል፣ ይሄን ቃል የሰጠኝ እግዚአብሔር፣ ለዚህ ተልእኮ የለየኝ እግዚአብሔር አብሮኝ ይቆማል፣ ያንን ሰው ሊያደርስብኝ ይችላል ብዬ የምሰጋውን ፈርቼ እግዚአብሔር ለእኔ ካቀደው አልጎልም አለች። ወገኖቼ ሰው ፈርቶ የእግዚአብሔር ከሆነው ነገር ከመጉደል እግዚአብሔር ይጠብቀን። ሰው ፈርቶ እግዚአብሔር እኛን ካሰበበት ክብር ከመጉደል እግዚአብሔር ይጠብቀን። እምቢ አለች። ውስጧ እንዲህ ያለ ጩኸት ቢጮህም አካባቢው የሚናገረው ንግግር እንዲህ ያለ ማስጠንቀቂያ ቢነግራትም ማርያም ግን የእግዚአብሔርን ፈቃድ ብቻ ለማገልገል ፈቀደች። አያችሁ ወገኖቼ፣ ክርስትና ዋጋ ለመክፈል መፍቀድን ይጠይቃል። ለምናምነው ጌታ እውነት የሚከፈለውን ዋጋ በመክፈል ለማሳየት ፈቃደኛ ካልሆንን እግዚአብሔር በእኛ ሕይወት ለመክበር ይቸገራል። ወገኖች እኛም ምን አብርሃም አመነ ይላል የእግዚአብሔር ቃል። አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል። የአብርሃምን እምነት ያዕቆብ ሲገልጠው ምን ይላል? አብርሃም አባታችን በስራም የጸደቀ፣ በንግግር ብቻ ሳይሆን በስራም በተግባርም የጸደቀ መሆኑን አታዩምን ይላል። ያመነው እምነት ተግባር ሊከተለው ይገባል። አለኝ የምንለው ታማኝነት በተግባራችን የሚረጋገጥ መሆን አለበት። ስለዚህ ማርያም በዚህ ክፍል ሊመጣ ያለውን ስድብ ልትቀበል፣ ሊመጣ ያለውን ተቃውሞ ልትቀበል፣ እግዚአብሔር ይሟገትልኛል፣ እግዚአብሔር ይከራከርልኛል፣ እግዚአብሔር ስለ እኔ መልስ ይሰጣል ብላ አምና ጉዞ ጀመረች። አያችሁ፣ እውነቱን በኋላ ላይ እውነቱን ለዮሴፍ ነገረችው። ሰላሟ ተጠብቆ ነው ግን የነገረችው። ጸንሳለች። እስቲ አስቡት፣ በጮኝነት የምትጠበቅ አንዲት ሴት በድንግልና እየኖረች ነው ተብላ የተጠበቀች አንዲት ሴት ላጫት ሰው መጣ ጸንሻለው ልትለው ስትመጣ ምን አይነት ስሜት ይዛ እንደምትመጣ ጽንስ ነኝ ብላ መናገር ምን አይነት ከባድ ነገር ሊሆን እንደሚችል አስቡ።
በሱ ውስጥ ደግሞ ሊፈጠር የሚችለውን ስሜት አስቡ። ማርያም ግን ነገሩ ከእግዚአብሔር ነውና ምንም እንኳን በዮሴፍም ውስጥ ጥያቄ ቢሆን፣ ምንም እንኳን በዙሪያው ባለው ማህበረሰብ ዘንድ ጥያቄ ቢሆን ከእግዚአብሔር የመጣ ነገር ነውና ውስጧ እንደተጠበቀ፣ ሰላሟ እንደተጠበቀ፣ ህሊናዋ የሚወቀስበት ነገር ሳይኖር፣ ምክንያቱም የሰራችው በደል አልነበረም፣ የሰራችው ነውር አልነበረም። ለዮሴፍም ታማኝ ነበረች፣ ለእግዚአብሔርም ታማኝ ነበረች። ነገር ግን የልዑል እግዚአብሔር ልጅ የኢየሱስ ክርስቶስ እናት ለመሆን በእግዚአብሔር ጸጋ እጣው ደረሰባት። ይሄን እጣ አላጣውም፣ የሚከፈለውን ዋጋ ከፍዬ እውነት አደርገዋለሁ እንጂ ብላለች። ወገኖች፣ ብዙዎቻችን እግዚአብሔር በእኛ ላይ የጣለውን እጣ፣ እግዚአብሔር በእኛ ላይ ያስቀመጠውን ጸጋ ዋጋ ለመክፈል ባለመፈለግ ነው የምንጥለው። ዋጋ ለመክፈል ባለመውደድ ነው የምንጥለው። ጌታ ዓይናችንን ይክፈት። ጌታ ዓይናችንን ይክፈት። የቅድስት ማርያም እምነት የሚያስተምረን የምታምን ከሆነ የምታምኝ ከሆነ ለዛ ለምታምኚው የእግዚአብሔር ፈቃድ ተፈጻሚነት የሚገባውን ዋጋ ክፈል። ምናልባት በድንጋይ መወገርንም እንኳን የሚጠይቅ ከሆነ በእግዚአብሔር ተማመንና ጉዞ ጀምር የሚያሰኝ ነው። እንደዛ አይነት እምነት ነው ያላት። እግዚአብሔር በዚህ እምነት ይባርካችሁ ወገኖች። እግዚአብሔር በዚህ እምነት እኛን በዚህ ዘመን ያለነውን እያነከስን የምንሄደውን ክርስትናችን ፈተና እስኪመጣ ድረስ የሆነውን ክርስትናችን ወይ እስክንጠግብ ወይ እስክንራብ ድረስ የሆነውን እኛን ወደ ማስተዋል ያምጣን እግዚአብሔር። እዚህ ጋር ግን ለመወገር ፈቅዳ ተቀበለችው። ህሊናዋ ንጽህናዋን ስለሚያውቀው አስቀድሜ እንደነገርኳችሁ ሰላሟ ተጠብቆ እሷነቷን በሚያውቀው እግዚአብሔር እጅ ራሷን ጣለችው። ጌታ ሆይ ታውቀኛለህ፣ የሆነው ከአንተ ነው፣ የሆነው የአንተ ዘላለማዊ እቅድ የተጻፈው ትንቢት ነው እየተፈጸመ ያለው። ስለዚህ እኔ ይሄንን ልጅ አንተ የሰጠህኝን ልጅ አዳኙን ጌታዬን መድኃኒቴን ኢየሱስ ክርስቶስን ላልወልደው አልሰጠህኝምና ከአንተ ጋር ተስማምቼ አልወገርምና አንተን አምናለሁ፣ እውነቱን ለዮሴፍ እነግረዋለሁ ብላ ሄዳ ለዮሴፍ ነገረች። ሰው በእግዚአብሔር ተጠርቶ እግዚአብሔርን የመተማመን አቅሙ፣ እግዚአብሔርን የመተማመን ጉልበቱ ይጨምራል እንጂ አይደክምም። እግዚአብሔር ጠርቶኝ አልወገርም የሚል እምነት ነበራት ማለት ነው ማርያም። ብወገርም የፈለገ ይሁን ብትልም ውስጧ ግን ምን ይላል? እንዴ ትወልጃለሽ ብሎ የለ። አዎ የልዑል ልጅ ይባላል ተብሎ የለ። አዎ እንደዛ ከሆነ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ተብሎ የለም? አዎ እንደዚያ ከሆነ እንግዳው እኔም ከዮሴፍ ጋር መኖር ሳልጀምር ጸንሼ ብገኝም አልወገርም። ጉዳዩ ከእግዚአብሔር ነውና የሚመጣውንም ተቃውሞ እግዚአብሔር ይቆጣጠረዋል የሚል እምነት ነበራት። ወገኖች፣ እግዚአብሔር እኛን ለጠራበት ዓላማ ከኖርን በእኛ ላይ የሚነሳውን ነገር ለመጋፈጥ፣ ለማስወገድ፣ ለማሸነፍ እንድንችል አቅማችን ይሆናል፣ ጉልበታችን ይሆናል፣ ተስፋችን ይሆናል። እግዚአብሔር በዚህ መንፈስ ይባርካችሁ ወገኖች። ማርያም እንዲህ አይነት እምነት ነው የነበራት። አልሞትም እወልዳለሁ እንጂ መድኃኒቴን ጌታን ኢየሱስ ክርስቶስን አዳኙን አማኑኤልን እወልዳለሁ እንጂ አልሞትም፣ አልወገርም፣ እግዚአብሔር ጣልቃ ይገባል የሚል እምነት ነበራት። ያ ብቻ አይደለም፣ ያለው ስጋት ሁለት ነው። አንደኛው መወገር ነው። ሁለተኛው ደግሞ ምናልባት ቢራራላትና ቢተዋት ዮሴፍ፣ እንዳትወገር አድርጎ ቢተዋት ዮሴፍ፣ አጋልጦ ቢተዋት ዮሴፍ፣ ይህቺ ማርያም እኮ የዮሴፍ እጮኛ ነበረች፣ ግን አመንዝራ እኮ በጸነሰች ጊዜ ተዋት ተብላ ያለ አባት የምታሳድገው ጋለሞታ እየተባለች የምታሳድገው ልጅ እንደማይኖራት ይልቁኑ እግዚአብሔር በእሷና በዮሴፍ መካከል የሚኖረውንም ዲያሎግ በእሷና በዮሴፍ መካከል የሚኖረውንም ንግግር ተቆጣጥሮ ከቅድስት ድንግል ማርያም የሚወለደው ልጅ የጋለሞታ ልጅ ወይም የሴት ልጅ እንደማይባል ይልቁኑ የአናጺው ልጅ የዮሴፍ ልጅ ተብሎ እንደሚያድግ እምነት ነበራት። ተመልከቱ፣ የቅድስት ማርያምን እምነት አልወገርም የሚል እምነት ነበራት።
ልጄን ብቻዬን አላሳድገውም አመንዝራ ወለደችው ተብሎ ስም አይሰጠኝም ጌታም እንደዛ አይባልም ይልቁኑ የጥራቢው ልጅ ተብሎ የዮሴፍ ልጅ ተብሎ ያድጋል የሚል እምነት ነበራት ከዚህ የተነሳ ነው ሄዳ በቀጥታ ጉዳዩ ለዮሴፍ ነገረች ዮሴፍ ነገሩን በሰማ ጊዜ ታሪኩን ታውቁታላችሁ ዮሴፍ ነገሩን በሰማ ጊዜ ከሷ መስማቱን የሚነግረን ይሄ ክፍል ነው ዮሴፍ ነገሩን በሰማ ጊዜ በስውር ሊተዋት አሰበ ይላል በስውር ሊተዋት ያሰበበትን ምክንያት ስንፈልገው እሷ ጉዳዩን ሄዳ እንዳስረዳችው ነው የሚነግረን ሌላ ሰው ሳያውቀው ሄዳ እንደነገረችው መልአኩ የነገራትንም እንደነገረችው የእግዚአብሔርን ሐሳብ እንደነገረችው ለማመን ተቸግሮ ግን እንዴት ተደርጎ እንዲህ ያለ ነገር ተሰምቶ አያውቅም እንዲህ ያለ እጣ እኛ ጋር ይደርሳል ብዬ አላሰብኩም እንዴት ሊሆን ይችላል ብሎ ስለገመተ በስውር ሊተዋት አስቧል ዮሴፍ ይሄን ክፍል ስንመለከት የምንረዳው ማርያም ሚስጥሩን ሄዳ ለዮሴፍ ነግራለች ማለት ነው አያችሁ ሁለት ነገሮችን ነው ላሳያችሁ አስቤ ነበር አንደኛው ነገር አልሞትም ብላ አምናለች አለመሞቴ አልወገርም ብላ አምናለች አለመወገሬ ግን ብቻዬን እንደ ጋለሞታ በባሏ ላይ እንዳመነዘረች በጭኛዋ ላይ እንዳመነዘረች ሴት እንደ ጋለሞታ ሆኜ ወደ ማሳደግ ግን አያመጣኝም ዮሴፍ ተቀብሎ ኢየሱስ ክርስቶስ የዮሴፍ ልጅ ነው ተብሎ ለዮሴፍ የተወለደ ሊመስል ይችል ይሆናል እንጂ ጋለሞታ ተብዬ ግን አያድግም ብላ ሄደች እምነት ይላችኋል በእግዚአብሔር ሲታመን ሙሉ ለሙሉ ነው የሚታመን ሙሉ ለሙሉ ነው በእግዚአብሔር የሚታመን ታሪኩን ታውቁታላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ የአናጺው ልጅ ተብሎ ነው ያደገው የማርያም እምነት ሰርቷል ማለት ነው የቅድስት ማርያም እምነት ሰርቷል ማለት ነው አለመወገሯ ሲገርመን ዮሴፍም ተቀበላት ለምን እሷ ጋር ያለው እምነት እሷ ጋር ያለው እምነት በእግዚአብሔር ላይ የነበራት እምነት በእግዚአብሔር ችሎታ ላይ የነበራት ያ እምነት በአዳኝነቱ ላይ የነበራት ያ እምነት በጸጋ ለይቶ ሜዳ ላይ እንደማይጥል የነበራት ያ እምነት ጠንካራ ነበር ይሄም ነው ቅድስት ማርያምን ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ያሰኛት ከሴቶች ሁሉ ተለይተሽ የተባረክሽ ነሽ የመጀመሪያው ቅድስት ማርያምን ከሴቶች ሁሉ ተለይታ የተባረከች ያደረገውን ምክንያት መጽሐፉ ሲነግረን እግዚአብሔር በጸጋ ለዚህ ዓላማ እሷን መለየቱ በእግዚአብሔር ጸጋ መመረጧ ነው እሷን ማጣውቀውም ነበር እግዚአብሔር መረጠ በቸርነቱ እኛን በቸርነቱ በልጁ በኢየሱስ ክርስቶስ በኩል ያድነን ዘንድ እንደወደደ እግዚአብሔር በቸርነቱ ደግሞ በምድር ላይ ካሉ ከሔዋን ከእናታችን ከተወለዱ ሴቶች መካከል እሷን ለዚህ የከበረ ዓላማ ለያት ስሙ ይባረክ እኛን ለተለያየ ዓላማ በዚህ ምድር ላይ እንደለየ እንደሷ ማንንም አለየም ግን እንደሷ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ለመሆን የተለየ ማንም የለም ማንም የለም በቃ አንዲት እጣ የደረሰባት ድንግል ቅድስት ድንግል ማርያም ብቻ ናት እና ይሄ ብጽህና ሲደርሳት ይሄ ክብር ሲደርሳት እግዚአብሔር ለዚህ ዓላማ ሲለያት ይሄንን እግዚአብሔር እሷን የለየበትን ዓላማ እስከ ሞት ድረስ የሙጥኝ ብላ ለመሄድና ለማገልገል ቆረጠች ማለት መወገር እንዳለ እያወቀች ፈቃድህን አገለግላለሁ አለች ዮሴፍ ሊነሳባት እንደሚችል ሊቃወማት እንደሚችል ያወቀች አይደለም እውነቱን ነግረዋለሁ እግዚአብሔር አብሮኝ ይቆማል እግዚአብሔር ለዓላማው ከኔ ጋር ጨክኖ ይቆማል አለች እኛ ብንቆም እኮ እግዚአብሔር አብሮን ይቆማል ችግሩ ምንድነው መቆምን ያቃተን ችግሩ ምንድነው ልክ እንደ ሳኦል ጠብቀን ሳሙኤል ሊመጣ ጥቂት ሲቀረው ቀርቷል ብለን የራሳችንን እርምጃ እንደዳለን ማርያም አልሄደችም የራሷን እርምጃ አንድ አልሄደችም የተባለችውን እርምጃ ነው የተራመደችው ወገኖች ከቃሉ የተማረችውን እርምጃ ነው የተራመደችው እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ የሚል እርምጃ ነው የተራመደችው ስለዚህ ቅድስት ማርያም ጌታን ኢየሱስ ክርስቶስን ወለደች
ልጇ መድኃኒታችን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ አዳኛችን ንጉሳችን የጠራቢው ልጅ ተብሎ አደገ፣ ያናጺው ልጅ ተብሎ አደገ። ይሄ ሁሉ የተገኘው በማርያም እምነት ውስጥ ነው። ማርያም እግዚአብሔር ለተናገረው ነገር እሺ በማለቷ ነው። በሁሉን ቻይነቱ በማመኗ የሚያስከፍለውን ዋጋ ለመክፈል በመፍቀዷ እስከ መወገርና እስከ መሞት ሊያደርስ ቢችልም እግዚአብሔር ጠርቶኛልና እርሱ ይቀድምልኛል ብላ እሺ በማለቷ ላይ የተመሰረተ ነው። እግዚአብሔር ዓይናችንን ይክፈት ወገኖች። እግዚአብሔር የዚህን ትውልድ ዓይን ይክፈት። እግዚአብሔርን ማመን እስከ ሞት ድረስ በመታመን መሆን እንዲችል የትውልዳችንን ዓይን እግዚአብሔር ይክፈት። አያችሁ፣ በዚህ ጊዜ ነው እንግዲህ በጌታ ያመነ እስከ መጨረሻው ያምናልና ዮሴፍ ነገሩን ከሰማ በኋላ በስውር ሊተዋት አሰበ ይላል። ዮሴፍም ሌላ ኳሊቲ አለው። የዮሴፍን ኳሊቲ ሌላ ጊዜ እናያለን፣ ወይም ከቻልኩ ወደ መጨረሻ ላይ። ሌላው ሶስተኛው እንግዲህ ሶስት ነገር ነው ስለ ማርያም እየተመለከትን የነበረው። የመጀመሪያው ነገር በእግዚአብሔር ሁሉን ቻይነት የምታምን ነበረች። ሁለተኛው ነገር ላመነችው ለዛ የእግዚአብሔር እውነት ዋጋ ለመክፈል የተዘጋጀች ስለነበረች ለመወገር ፈቃደኛ ሆና ነገር ግን ወደ እግዚአብሔር ሐሳብ ገባች። ሶስተኛው ታላቅ ትዕግስትና ጽናት ነበራት። ማርያም ቅድስት ማርያም ታላቅ ትዕግስትና ታላቅ ጽናት ነበራት። ሌላው የምናገኝባት ነገር ይሄ እምነት በእግዚአብሔር መተማመን ካልሆነ፣ በሁሉን ቻይነቱ ማመን ካልሆነ፣ ላመነው ለዚህ እውነት እስከ ሞት ድረስ ዋጋ ለመክፈል ፈቃደኛ መሆን ካልሆነ፣ እምነት በትዕግስት በዚያ እውነት ላይ መጽናት ካልሆነ እምነት አይሆንም። እምነት እነዚህን ነገሮች ያቀፈ መሆን አለበት። እነዚህን ነገሮች ያላቀፈ እምነት ባዶ ነው የሚሆነው። ሌላው ሶስተኛው ያላት እምነት እንግዲህ ትዕግስትና ጽናት ነበር ነው ብለናል። ለዚህ የሚያሳየን ከመጀመሪያ ጀምሮ ያየነው አሁን ለመወገር ጭምር እንዴት ፈቅዳ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ እንዳለች አይተናል። ለዮሴፍ ቀርባ ማስረዳት ምን ያህል ዋጋ እንደሚያስከፍል አይተናል። በህዝቡ ፊት መመላለስ ምን ያህል ዋጋ እንደሚያስከፍል አይተናል። ግን ሌላም ነገር ተነግሯታል። ማርያም በሉቃስ ወንጌል ምዕራፍ 2 ከቁጥር 34 እስከ 35 ላይ እንዲህ የሚል መልእክት ሰምታ ነበር። ስምዖንም ባረካቸው። ጌታ ኢየሱስን ይዘው ወደ ቤተ መቅደስ በሄዱ ጊዜ ስምዖንም ባረካቸው፣ እናቱንም ማርያምን። እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሾሟል፣ በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት ይላል። ነቢዩ ስምዖን ይጠብቅ የነበረው የጌታን አዳኝነት እና መወለዱን ይጠብቅ የነበረው ስምዖን ለማርያም ከነገረው ሐሳብ ውስጥ በተለይ ይሄ በአንቺም ደግሞ በነፍስሽ ሰይፍ ያልፋል የሚለው ጌታ ኢየሱስ ክርስቶስ ላይ ከሚደርሰው ተቃውሞ የተነሳ ከሚደርሰው መከራና ስቃይ የተነሳ በማርያም ሕይወት ውስጥ የሚገባውን ወደ ነፍሷ ሰንጥቆ የሚገባውን ያንን ሐዘን ያንን ጭንቀት ያንን ለቅሶ አሻግሮ የሚነግራት ነበር። በሌላ አማርኛ ይሄ የወለደችው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደበት ቀን ጀምሮ እስከ ሞተበት ቀን ድረስ ይሄ ጥያቄ በትንሣኤ ተነስቶ የተጻፈው ቃል መፈጸሙን እስካሳየበት ቀን ድረስ ማርያም ይሄ ጭንቀት ውስጧ ነበር። በትዕግስት የምትጠብቀው በጽናት የምትጠብቀው ነገር ግን ባሰበችው ቁጥር የምትጨነቀው ልጇ ላይ የሚደርስ አዳኟ ላይ የሚደርስ ያ ስቃይ ያ መከራ ይታያት ነበር። ልቧ እቅፍ አድርጋ በሳመችው ቁጥር አሻግሮ ደግሞ ስቃዩን ይመለከታል። አሻግሮ ደግሞ ሞቱን ይመለከታል። አሻግሮ ደግሞ በወንድሞቹ መገፋቱን ሊያድናቸው በመጣ በገዛ ወገኖቹ መሰቀሉን ይመለከታል። አስቡት፣ ለእናት በፊቷ ልጇን ማሰቃየት፣ ልጇን በፊቷ መግደል ምን ያህል መከራ እንደሆነ። እንደዚያ አመጣ ተሰቃይታ የምትወልድ እናት የልጇን ስቃይ ማየት አትፈልግም። እና ማርያም ይሄንን እያሰበች ነው የኖረችው። ይሄን እያሰበች ነው ልጇን ያሳደገችው። ጌታችንን መድኃኒታችንን ኢየሱስ ክርስቶስን እንደ ልጅ ነውና ያደገው፣ ማናችንም እንደምናደግ ነውና ያደገው። ፍጹም ሰው በመሆኑ ያንን እድገት ባደገ ጊዜ ባየችው ቁጥር ያ ስቃይ ትዝ ይላታል።
ባየችው ቁጥር ሊደርስበት ያለው መከራ ይታሰባታል። ባየችው ቁጥር አንዳንዱ በሱ እንዴት እንደሚወድቅ፣ አንዳንዱ በሱ እንዴት እንደሚነሳ፣ በምድር ላይ ሁለት አይነት ትውልድ እንዲፈጠር ወደ ምድር መምጣቱን ነብዩ ስምዖን የተናገረው ነገር ትዝ ይላታል። ለመውደቃቸውና ለመነሳታቸው፣ ለአንዳንዶቹ መውደቅ ሲሆን ለሌሎቹ መነሳት፣ በሱ ምክንያት ሲነሱ ስትደሰት፣ እሱ በሱ ምክንያት ተሰናክለው ሲቃወሙት ደግሞ ስታዝን፣ መቼ ይሆን ደግሞ የሚሰቅሉት፣ መቼ ይሆን ደግሞ ያ የተነገረኝ ትንቢት የሚፈጸመው ስትል የኖረች እናት ናት። በዚህ ሁሉ ጽናት ውስጥ ነበረች ግን በዚህ ሁሉ በእግዚአብሔር ላይ ተስፋዋ ሙሉ ነበር። በዚህ ሁሉ አባቱ እግዚአብሔር የአባቱን የዳዊትን ዙፋን እንደሚሰጠውና ለዘላለም እንደሚነግስ ግን ታይ ነበር። ከመከራው ባሻገር የተነገራት የእግዚአብሔር ቃል እንደሚፈጸም አሻግራ ትመለከት ነበር። ተመልከቱ የቅድስት ማርያም እምነት። የቅድስት ማርያም እምነት በጽናት የተሞላ ነበር። የቅድስት ማርያም እምነት ላመነችው የእግዚአብሔር እውነት ዋጋ ለመክፈል የተዘጋጀ ነበር። የቅድስት ማርያም እምነት በእግዚአብሔር ሁሉን ቻይነት በመተማመን እኔ ድንግሏ ከወንድ ጋር ኅብረት ሳይኖረኝ የእግዚአብሔር ልጅ ኢየሱስ ክርስቶስን ቃሉ እንደሚናገረው እወልዳለሁ ብሎ በእግዚአብሔር ችሎታ የማመን እምነት ነበራት። ይሄ ነው እምነት። ይሄ ነው እምነት። ቅዱሳን ወንድሞች፣ እህቶች፣ ስለዚህ ማርያም የሄደችበትን መንገድ ብንከተል ነው እግዚአብሔር የሚደሰተው። ማርያም ያሳየችንን የእምነት ምሳሌነት እሷ በእግዚአብሔር አመነች እንጂ እሷ አልታመነችም። እሷ ወደ እግዚአብሔር ጸለየች እንጂ ሰው ወደ እርሷ እንዲጸልይ አላደረገችም። እርሷ እግዚአብሔር እሷን ለለየበት ዓላማ በምትራመድበት ጊዜ በእሷ ዙሪያ የሚነሳውን ነገር ሁሉ እንደሚቆጣጠር እንደሚለውጠው የተናገረውንም እንደሚፈጽም አመነች እንጂ እሷ ሁሉን እንደምታደርግ አላሰበችም። እንዲህ ያለ ነገር አያስተምረንም መጽሐፍ ቅዱስ? መጽሐፍ ቅዱስ የሚያስተምረን የመጽሐፍ ቅዱሷ ቅድስት ማርያም የእምነት ምሳሌያችን ናት። የታዛዥነት ምሳሌያችን ናት። የማይቻለውን የሚችለውን አምላክ እሺ ብሎ ለመታዘዝ ምሳሌያችን ናት። ፈጽሞ ሆኖ የማያውቅ ነገር በሕይወትሽ ይሆናል ስትባል፣ የእግዚአብሔርን ልጅ ትወልጃለች ስትባል እሺ በማለት መልካም ምሳሌያችን ናት። በመታዘዝ ምሳሌ ናት። ስለዚህ ቅድስት ማርያምን ስንመለከት እምነቷን አብረን መመልከት አለብን። የተወችልንን ምሳሌነት አብረን መመልከት አለብን። የተወችልንን ታዛዥነት፣ ቅንነት አብረን መመልከት አለብን። በዚህ ቅንነቷ፣ በዚህ ታማኝነቷ፣ በዚህ ታዛዥነቷ ያገለገለችው ፈቃድህ በሕይወቴ ይፈጸም ያለችው ልዑል እግዚአብሔር የሚደርስባትን ተቃውሞ እንዳይደርስባት ሊደርስባት የሚችለውን ተቃውሞ እንዳይደርስባት የዮሴፍን አእምሮ ሲቆጣጠርና ጣልቃ ገብቶ ሲረዳት ታያላችሁ። እኛ መቆም ከቻለን እግዚአብሔር አብሮን ይቆማል። ወገኖቼ ዮሴፍንም ስንመለከት ተመሳሳይ ቅንነት ነው የምናገኝበት። እግዚአብሔር ከቅኖች ጋር ነው የሚሰራው። እግዚአብሔር በቅኖች ሕይወት ውስጥ ነው መክበር የሚፈልገው። እግዚአብሔር ቅኖችን ይታደጋቸዋል፣ መንገዳቸውን ያቀናል፣ በእነሱ ያስበውን ሙሉ ያደርገዋል፣ ይፈጽመዋል። ዮሴፍንም ስትመለከቱ አመንዝራ የተገኘች ወይም ደግሞ ከሱ ሳይሆን ከሌላ ጸንሳ የተገኘችን ሴት ለመቀበል ሰው ይከብደዋል፣ አይችልም። በጣም ከባድ ነው። ሰው ህሊናው ካልሞተ በስተቀር ጸንሳ ስትመጣ እጮኛ ለመቀበል አይቻልም። ነገር ግን ዮሴፍን ስትመለከቱ መታ እውነቱን ባስረዳችሁ ጊዜ ጸንሳ ብትገኝም በስውር ሊተዋ ታሰበ ይላል። ቅን ሰው እግዚአብሔር ለካ የቅኖችን ቤት ነው የሚፈልገው። እግዚአብሔር ምንም እንኳ ሁላችን ኃጢአተኞች ብንሆን በዚሁ በኃጢአተኛው ሰው መካከል የአዳምና የሔዋን ዘር በሆነው መካከል ልበ ቅን የሆነ ሰው አለ። ልበ ቅን ከኃጢአት ነፃ ባይሆንም ልቡ ግን ቅን፣ ክፋት የማያስብ፣ ተንኮል የማያስብ፣ ለበቀል የማይሮጥ፣ ለጥፋት የማይሮጥ እንዲህ አይነት ሰው አለና ዮሴፍ እንደዛ አይነት ሰው ሆኖ ነው የተገኘው።
ከባዱን ነገር ነገረችው። ሊበቀላት ይችል ነበር፣ ለሌላው ሰው መቀጣጫ እንድትሆን ሊያደርጋት ይችል ነበር። ያንን አላደረገም። ሊቀበላትም ተቸገረ፣ ሊበቀላትም ተቸገረ። ጻድቅነቱ ከለከለው፣ ቅን ሰው መሆኑ ከለከለው። ስለዚህ ምን አደረገ ይላል መጽሐፍ ቅዱስ? በስውር ሊተዋት አሰበ ይላል። ለሰው ሳይገልጥባት ሳያዋረዳት እንድትገደል እንድትወገር ሳያደርግ የነገረችውን ነገር ማመን ተቸግሮ አምኗት ቢሆን ኖሮ ይሄንን አያስብም ነበር። መልአኩ ገብርኤል መጥቶ እንደነገራት የጸነሰችው ከመንፈስ ቅዱስ እንደሆነ እንጂ የልዑል እግዚአብሔር ልጅ እንደሆነ እንጂ አመንዝራ እንዳልሆነ በድላ እንዳልሆነ ነግራዋለች። ግን ለማመን ተቸገረ። ይሄንን የተቸገረበትን ነገር ይዞ ግን ሊያስወግራትም አልፈለገም። ክደሽኛል፣ አታለሽኛል ሊላትም አልፈለገም። ክዳኝም ቢሆን ግድ የለም በመገደሏ ምን እጠቀማለሁ? ምሕረት ትጠይቅ እግዚአብሔርን። እኔ ግን ልማራት አለ። እኔ ግን ልማራት፣ እኔ ግን ይቅር ልበላት አለ። እግዚአብሔር የይቅር ባይነት ልብ ይስጠን ወገኖች። ይቅር የሚሉ ይቅር ይባላሉ፣ የሚምሩ ይማራሉ። ዮሴፍ እዚህ ጋር መሐሪ መሆኑን ነው የምናየው። ክፍሉን ሄዳችሁ ስትመለከቱ ዮሴፍ ጻድቅ ሰው ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። ጻድቅ ሰው ሆኖ ጻድቅ። እግዚአብሔር አይናችንን ይክፈት። አልከሰሳትም። ዘዳግም ምዕራፍ 22 ከቁጥር 23 እስከ 24 ቅድም ያየነውን ክፍል ጠቅሶ ለከተማው መቀጣጫ፣ ለአካባቢው ወይም ለዚያ እሱ ለሚኖርበት መንደር መቀጣጫ ሊያደርጋት ይችል ነበር። ጻድቅ እኮ በሰው መሞት አይደሰትም። ታውቃላችሁ ወገኖች፣ በሰው መጥፋት አይደሰትም። ስህተቱ እንዳይደገም ምን እናድርግ ይል ይሆናል እንጂ ያንን በደል ሰዎች ደግመው እንዳይሰሩ እንዴት አድርገን እናርመው ይላል። አንዳንድ ሰዎች ይሄንን ምሕረትን አቢዩዝ ያደርጉታል፣ ይቅርታን አቢዩዝ ያደርጉታል። እኛ ሁልጊዜ ይቅር የምንል እነ ከሌ ደግሞ ሁልጊዜ እንዲያጠፉ የተፈቀደላቸው መስሎ ይታያቸዋል። እንደሱ አይደለም። ምሕረት ማለት ያንን የበደለንን ሰው ይቅር በማለት ተመልሶ ግን ተመሳሳይ ውድቀት ውስጥ እንዳይገባ ማድረግ ማለት ነው። ምሕረት የተደረገለት ሰው ተመልሶ ተመሳሳይ ውድቀት ውስጥ መግባት የለበትም። አለዚያ ምሕረትን ይረቅጣታል፣ ምሕረትን ያቃልላታል። ስለዚህ በቀል ትሆንበታለች። ዮሴፍ ግን እዚህ ጋር በስውር ሊተዋት አሰበ ይላል። በግልፍተኝነት የወሰደው እርምጃ የለም። ዮሴፍ በትህትና በቅንነት በስውር ሊተዋት አሰበ። ስሟን ሊያጠፋ አልፈለገም። የተጨበጠ ነገር እያለው ጸንሳ ፊቱ እያያት እርጉዝ ሴት ፊቱ እያየ ዘሎ ተነስቶ ምንም ነገር አላደረገም፣ ታገሳት። በስውር ሊተዋት አሰበ። እኛ ብዙ ነገሮችን እንዴት ነው ማድረግ የምንፈልገው? ምክንያት ስናገኝባቸው አደባባይ ነው ይዘን የምንሮጠው አይደል? እከሌ እንደዚህ ያደረገኝ፣ እከሊት እንደዚህ ያደረገችኝ፣ ታውቃለህ እኔ ላይ የደረሰው ነው የምንለው። ገመና ሸፍነን ገንዘብ ማድረግ ሲገባን ገመና ገልጠን ተሰሚነት ማግኘት ነው የምንፈልገው። በመሰረቱ ገመና በምንገልጥበት ጊዜ ተሰሚነት አይደለም የምናገኝ፣ ተሰሚነት አይደለም የምናገኝ። ተቸግረን ገመና ለሚገባው ሰው ገልጠን ማስተካከል ሌላ ጉዳይ ሲሆን፣ ገመናን ወስዶ በየአደባባዩ መርጨት ግን ራስን ማዋረድ ነው፣ ያንንም ሰው ማዋረድ ነው። ጥቅም የለው። ዮሴፍ በስውር ሊተዋት አሰበ ይለ ጻድቅ ሰው ሰውሮ ነው የሚተወው። ጻድቅ ሰው ሰውሮ ነው ለማስተካከል የሚጥረው። ጻድቅ ሰው ከአቅም በላይ ካልሆነበት በስተቀር ወይም በዳዩ ራሱ እንዲገለጥ ካላደረገ በስተቀር ነገሮችን ሰውሮ ነው የሚተው። እንዲህ ያለ ቅንነት የነበረውን ዮሴፍን መልአኩ መጣ ቤቱ ከእግዚአብሔር ተልኮ። መልአክ መጣና ስማ ዮሴፍ፣ ከእርሷ የተጸነሰው ከሰው አይደለም አለ። ከሰው አይደለም፣ የልዑል እግዚአብሔር ልጅ ነው፣ አዳኙ ነው፣ ከመንፈስ ቅዱስ ነው እና እጮኛህን ማርያምን ወደ ቤትህ መውሰድ አትፍራ፣ ልጅ ትወልዳለች፣ ስሙን ኢየሱስ ትለዋለህ። የሚገርም ነገር መጣ እሱ ጋር። እግዚአብሔር ከሰማይ ለዚህ ቅን ሰው ተናገረ። እግዚአብሔር ከሰማይ የማርያምን እምነት እዚህ ጋር አጠነከረው፣ የበለጠ እዚህ ጋር አጸናላት። አልሞትም፣ አልወገርም፣ እግዚአብሔር አብ ከሰማይ ያየው በእኔ ያቀደው ነገር ይፈጸማል ብላ ያለችው ተፈጸመ።
እግዚአብሔር ለዮሴፍ መልአኩን ልኮ ተናገረው ውሰዳት አለው። ወገኖች እግዚአብሔር እኛ ብንጸና ከላይ መልአኩን ይልካል። የኛ ጉዳይ በእጃቸው ተይዞ የሚጉላላ ሰዎችን አይደለም መሆን ያለበት እንዲህ ነው እንጂ እንደዛ አይደለም ይላቸዋል። ትልቁ ነገር ግን መጀመሪያ እኛ በእግዚአብሔር ላይ ያለን እምነት ጤናማ መሆን አለበት። ከእግዚአብሔር ጋር ያለን ጉዞ እንደ ቃሉ መሆን አለበት። እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ ነዋ። እግዚአብሔር ተናገረው። ባለመበቀሉ ዮሴፍ ምን ያህል እንደሚደሰት አስቡ። ቸኩሎ ያንን መልአክ ከመስማቱ በፊት እግዚአብሔር ለሱ ከመናገሩ በፊት ተቻኩሎ መጸነሷን እንዳየ አጋልጧት ቢሆን አባሯት ቢሆን አዋርዷት ቢሆን ምን ሊደርስ እንደሚችል አስቡ። ምን ያህል ጸጸት ሊጸጸት እንደሚችል አስቡ። እሱ ግን ቸኩሎ ይሄን አላደረገም። ዮሴፍ በእርግጥ መልአክ መጥቶ ይሄን ይነግረኛል ብሎ አስቦ ነው ይሄን ያደረገው ለማለት እቸገራለሁ። ይልቁኑ ቃሉ ቃል በቃል የሚነግረን ጻድቅ ሰው ሆኖ ስለሚል ዮሴፍ የተወው ሊገልጣት ያልፈለገው ምህረትን የሚወድ ሰው ስለነበር፣ ይቅርታን የሚወድ ሰው ስለነበር። መጽሐፍ ቅዱስ ማቴዎስ 9:13 ላይ እንዲህ ይላል፣ ነገር ግን ሄዳችሁ ምህረትን ወዳለው መስዋዕትን አይደለም ያለውን ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና። የእግዚአብሔር ፈቃድ ኃጢአተኞችን በኃጢአታቸው ምክንያት እንዲጠፉ ማድረግ ሳይሆን ከዛ ኃጢአት በእግዚአብሔር ምህረት እንዲለዩ ማድረግ መሆኑን ዮሴፍ ተረድቷል። ስለዚህ ዮሴፍ በስውር ሊተዋት አሰበ። ወገኖቼ ከማርያም እምነት ከቅድስት ማርያም እምነት እነዚህን ሶስት ኳሊቲዎች አይተናል። ከዮሴፍ እምነት ደግሞ መሐሪነትን ይቅር ባይነትን አይተናል። እኔና እናንተ ጋር ህይወት እንዴት ትሆን? እምነት እንዴት ይሆን? እምነት የምንለው መዘመርን ብቻ ይሆን? ማሸብሸብን ብቻ ይሆን? መናገርን ብቻ ይሆን? በእግዚአብሔር ሁሉን ቻይነት አንተማመንም ይሆን? እግዚአብሔር በሁሉን ቻይነቱ በእኔና በእናንተ ውስጥ ሊፈጽም ለፈለገው ለዚያ ነገር ደግሞ ዋጋ ልንከፍል ፈቃደኞች እንሆን? እሺ ጌታ ሆይ በሰው ዘንድ ተቀባይነት እንዳጣ ቢያደርገኝም እንድገፋ ቢያደርገኝም እንድጠላ ቢያደርገኝም ግን ሐሳብህን አገለግላለሁ፣ መሞት እንኳ ካለብኝ ከአንተ ጋር ተስማምቼ ብሞት ይሻላል ከሰው ተስማምቼ ከሰይጣን ተስማምቼ ከምጠፋ እንለው ይሆን? እምነት እንደዛ ነው። እምነት ጽናት ይጠይቃል። ፍሬውን እስክናጭድ ድረስ ጽናት አለን ይሆን? የማርያምና የዮሴፍ እምነት በጥቂቱ በጣም ሰፊ የሆነ እውነት፣ ለእኔና ለእናንተ ትምህርት ሰጪ የሆነ እምነት የሞላበት። እግዚአብሔር የእኔና የእናንተን አይን ይክፈት። እምነታችን የምናወራው ብቻ ሳይሆን የምንኖረው እንዲሆን ጌታ ይርዳል። በፍሬ የሚገለጥ እንዲሆን ጌታ ይርዳል። እንጸልይ። ቅዱስ አምላካችን እግዚአብሔር ሆይ እውነት ነው፣ የቅድስት ማርያምን እምነት ስንመለከት እኛ ጋር ያለውን እምነት ቆም ብለን እንድንፈትሽ ያስገድደናል። በሰው ዘንድ ሊሆን የማይችል ነው ተብሎ የሚታሰብ ነገር፣ በተፈጥሮ ሕግ ውስጥ የማይሆን ነገር ይሆናል ስትላት እንዲገባት አድርጋ ከጠየቀች በኋላ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። እባክህ ጌታ ሆይ እኛም እንደሷ አይነት እምነት ጌታ ሆይ እሺ የሚል እምነት፣ በአንተ ችሎታ የሚተማመን እምነት፣ በሁሉን ቻይነት የሚደገፍ እምነት፣ በቃል ላይ የተጻፈውን አምኖ በእውቀት የመራመድ እምነት እንድትሰጠን በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ቅድስት ማርያም ለተናገርከው ለዚያ እውነት የሚከፈለውን ዋጋ ለመክፈል መወገርን የሚያስከትል መሆኑን እያወቀች ከእጮኛዋ ጋር ጸብ ውስጥ ሊከታት እንደሚችል በሕግ ፊት ሊያቀርባት እንደሚችል እያወቀች በአንተ አዳኝነት በአንተ ጣልቃ ገብነት በአንተ ችሎታ ተማምና ከሰው ከመስማማት ከአንተ ጋር ተስማማች። አቤቱ እግዚአብሔር ሆይ ከዙሪያችን ጋር ከመስማማት ከሁኔታ ጋር ከመስማማት ከሚያስፈራሩን ከሚዝቱብን ጋር ከመስማማት ሁሉን ከምትችለው ጋር በመስማማት ዋጋ ለመክፈል እንፈቅድ ዘንድ እምነታችን በተግባራችን ይገለጥ ዘንድ እርዳን። ጌታ ሆይ እምነት የቅድስት ማርያም እምነት ታላቅ ጽናትም ነበረበት። ሊመጣ ያለውን አሻግራ እያየች ልጇ ኢየሱስ ክርስቶስ ሊቀበል ያለውን መከራ አሻግራ እያየች መስቀል ላይም በተሰቀለ ጊዜ በፊቷ መከራውን እያየች በታላቅ መከራ አለፈች። በዛ ሁሉ ውስጥ ግን እምነቷ ባንተ ጸና፣ እምነቷ ሐሳብህን በማገልገል ጸና፣ እምነቷ ነፍሴ በጌታዬ በመድኃኒቴ ሐሴት ታደርጋለች ብሎ ጸና።
እንዲሁ ጌታ ሆይ ሁኔታዎች የሚመቹም ሲሆን የማይመቹም ሲሆን ጌታ ሆይ ለኛ መልካም ነው ብለን ባሰብነውም ሆነ በተቃራኒው መንገድ በሚራመዱበት ጊዜ እምነታችን ባንተ ላይ ጸና ዘንድ እርዳን። ተስፋችን ባንተ ላይ ይሆን ዘንድ እርዳን። ሐሳብህን እናገለግል ዘንድ በጌታ በኢየሱስ ስም እርዳን። ክብር በሰማይ ክብር በምድር ክብር ከምድር በታች ላንተ ብቻ ይሁን። እግዚአብሔር ሆይ ስለ ቅዱስ ቃልህ እውነት እናመሰግናለን። ሰማይና ምድር ያልፋሉ ቃልህ ግን አያልፍም። ጌታ ሆይ የቃልህ እውነት እምነት ምን እንደሚመስል አሳይቶናል። እንዲህ ያለ እምነት ይኖረን ዘንድ እርዳን። ሁሉ ለስም ክብር ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ያው ስም ብለስማን አሜን አሜን። ቅዱሳን ጌታ ይባርካችሁ ወገኖች። እንግዲህ በሰማነው የእግዚአብሔር ቃል እውነት መኖር እንድንችል ጌታ ይርዳን። ጌታ ቢፈቅድና ብንኖር ዘወትር አርብ ከእንግዶች ጋር የሚኖረን የተስፋን እንናገር ፕሮግራም ይቀጥላል። ከዶክተር ስዩም አንቶኒዮስ ጋር ቀጣዩን ውይይትን ቀጥላለን። እንደ ጣሊያን ሰዓት አቆጣጠር 16 ሰዓት ተኩል ላይ በኢትዮጵያ ሰዓት አቆጣጠር ደግሞ 11 ሰዓት ተኩል ላይ እንገናኛለን። ይህንን መልእክት ለሌሎች እንድታደርሱ በጌታ ፍቅር ጠይቃችኋለሁ። ጌታ ይባርካችሁ። ሰላም ሁኑ። ተባረኩ ወገኖቼ።